ሰይፉ በኤቢስ የበዓል ልዩ የመዝናኛ ዝግጅታችን ቀጥሏል ሁለት እንግዶችን ጋበዝ አድርግ ያለው ሰታያቸው ታቋቸዋላችሁ መጋቢያ አዲስ እና ዘማሪ ቴዎድሮስ ዮሴፍ እንዴት ነው አቀባበል እንኳን ደረሳችሁ መጋቢ አዲስ እንኳን ናቸው ሰላም ነው ተገናኝታችሁ ታውቃላችሁ ያው ትገናኛላችሁ ብዙ ጊዜ ተለያየታችሁ ብሎን ሊያብራችሁ ናችሁ ተመሳሳይ የአንድ መንግስት ወታደር ነን በአንድ ግንባር ምን ወጋው ድርሻችሁ ድርሻችን እንግዲህ እሱን አስተኳሽ ተኳሽ ነው ምድባችን ምድብ እንጂ እንግዲህ ተመሳሳይ ነው እርሶ በቃለ እንግዲህ የተመርቱ ዘማሪ ቴድሮስ ደግሞ በዝማሪው ካላችን ምድብ በዜማ ወጆሩ የሚገባው ዳችንም እንግዲህ ቀይወጥ ሳለ ጫ እንደምትለው አይነት አንዳችን ቀይወጥ አንዳችን ግብዣው ሙሉ ማድረግ ነው አላማ ያው ስብከት ነው ግብዣው አዎ ነፍስን ከእግዚአብሔር ጋር ማገናኘት ነው ነፍስና ስጋ ማስታረቅ ብለን ነፍስ ነገር ስጋ ሲታረቁ ሰው እግዚአብሔር ጋር ይታረቃል ስጋና ነፍስ እንግዲህ ሁሉ ነገር ይረጋጋል ብለን ስለምናምን ነው እንግዲህ ባል ጥሩ ነበር አዎ በጣም ጥሩ ነበር እንግዲህ ባል ብዙ ጊዜ የሃይማኖት በዓላት ከዚህ ካለማውያን ባላት የሚለዩት ምንድነው የሃይማኖት በዓል ከነፍስ የተረፈው ነው ስጋ የሚያከብረው ከህሊና የተረፈው ነው አንድ በት የሚናገረው ነፍስና ስጋን ያስታረቀ ማለት አሁን የፖለቲካ በዓላት የዓለማውያን ባዓል አስተያቸው ብዙ ጊዜ ከህሊና ከነፍስ ከአይምሮ ጋር ስለማይገናኙ ደስታው ግማሽ ነው ስለዚህ የሃይማኖት በዓላት ነፍስ ትደሰትና ትራፊውን ለስጋ ትጥልለታለች ህሊና ይደሰትና ትራፊውን ለሰውነት ይጥልለታል ሁሉም አብረው ይደሰታሉ ማለት ነው እንግዲህ የሃይማኖት ባዓል የህሊና ረፍት ይሰጣል እውነቱን ለመናገር የተፈቀደልም የስጋ ጉዳይ አለ እንደገና ደግሞ ነፍስ የምትፈልገው አለ ሁሉም እየደሳችሁ ስለሚመገቡ ባጭሩ ለነፍስ ክርስቶስ እንበላለን ለስጋ ደግሞ ስጋ እንበላለን ተጣጣም ማለት አለ በጣም ተጣጣ እንደው መጋቢ አዲስ አሁን ልደቱ ተከብሯል ጥምቀቱ እየመጣ ነው ከዚህ ጋር በተገናኘ ስለ ልደቱ እንደ ብዙ ተብሏል እንደ እቺ ነጥብ ግን ሊሰመርበት ይገባል የሚሉት ካለ እንደው ዛሬ ቢሰማ ደስ የሚለኝ የሉቃስ ወንጌል ላይ ምዕራፍ ሁለት ከቁጥር አስር ጀምሮ እረኞቹ በበረት የነበሩት እረኞች ታቃለ እንግዲህ መላእክት እዚያ ቦታ ተገኝተዋል በረቱ ጫፍና ጫፍ ያሉት አካላትን ያገናኙ ምናልባት ክርስቶስ የተወለደው ክርስቶስ ባይሆን ሊገናኙ የማይችሉ አካላት ተገኝተዋል ለምሳሌ እስከ ሰማይ መላእክት መጥተዋል ከሩቅ ምስራቅም ከኛም ነገስታት ወርቁ ንጣኑን ከርቤውን ይዘው ሀብታሞች የከዋክብት ደረጃ የከዋክብ ተመራማሪዎች በሀብት ደረጃ ይቀራችሁ የማይባሉ ሶስተኛ ደግሞ እረኞች ተገኝተዋል እና መልአኩ መጥቶ የተናገረው ቃል በጣም ደስ ይለኛል እኔ ደስ ይበላችሁ አይዟችሁ አትፍሩ እየሆነ ያለው ነገር እናንተን የሚጠቅም እንጂ የሚጎዳ ደስ ይበላችኋል ወናሁ ተወልደለክሙ ለክሙ እነሆ ተወልዶላቸው ነው ይሄ ተወልዶላቸው አቀላላል ምክንያቱም አለም ላይ የተወለዱብንም የተወለዱልንም ሰዎች አሉ የማንፈልጋቸው ምናልባት አሁን እነንተና ሲወለዱ እንደው በድምፅ ብልጫ ቢሆን ባይወለዱ የምንመረጣቸው ሰዎች አሉ ወደ ምድር ባይመጡ የምድር ሸክም እዳ የሆኑ ምድርን ያቆሸሹ በንግግራቸው በተግባራቸው እኔ አሁን ሂትለር ሲወለድ ጀርመናዊን ቢጠየቁ ኋላ እንደው ተግባሩ ከሆነ በኋላ የደለምንጭ ቀደም ተከትሎ ባይዛባ ባይወለድብን የሚሉ ሰዋል እንደገር ቢወለድ የተወለዱልን ደሞ አሁን እንደው በእውነቱ መብራትን የፈጠሩ ስልክን የፈጠሩ ሬዲዮን ቴሌቪዥን አውሮፕላኑ መርከቡን ይህን የፈጠሩ ሰው ኑሮ እንዲቀለን ያደረጉ በመጓጓዣው ዛሬ አሜሪካን ሀገር በግር አይታሰብም ታቃለ በአውሮፕላን በ13 ሰዓት በረ እንገባለን እኛ በ13 ሰዓት እንድንገባ ግን ከ13 ዓመት በላይ አንገታቸውን ደፍተው አንጀታቸውን አጥፎ በቤተ ሙከራ እንቁላል እንቀቅላለን ብለው ሰዓት ይቀቀሏሉ ለኛ ሲሉ እንደዚህ አይነት ሰው ተወልደውልናል ብዬ አስባለሁ እንደገና ደግሞ ፈንጅ ፈነዶ አውሮፕላን የከሰከሱ ባይወለዱብን ብንጠየቅ ኑሮ እውነቱ አልተጠየቅንም እንጂ ባይወለዱብን ምንላቸው ሰዎችና ተወልዶላቸዋልና ክርስቶስ ተወልዶልናል የክርስቶስ ልደት ሶስት አይነት ለውጥ አምጥቷል ሰይፍዬ አንደኛ ያስተሳስብ ለውጥ አምጥቷል ትልቁ በምድር ላይ አለምን የሚቀየሩ ያስተሳስብ ለውጥ ነው ምናልባት አስተሳሰብን መለወጥ ልብስን እንደ መለወጥ ቀላል ነገር አይደለም ልብስን ለመለወጥ ገንዘብ በቂ ነው አስተሳሰብን ለመለወጥን ግንዛ በጣም የብዙ ነገሮች ውጤት ነውና ሰዎች ከክርስቶስ በፊት የነበረው አስተሳሰብ ነው ከክርስቶስ በኋላ ያለው አስተሳሰብ ተቀይሯል ሰዎች ከሞት በኋላ ምንድን የሚመጠው የሚመጣው ብዙ ጊዜ ሲጠየቅ የነበረ ጥያቄ ነበር እንግዲህ የምስራቁም የምራቡን ፈላስፎች እንግዲህ የፍልስፍና አባት የሚባለውና ብዙ ጊዜ የሚጠቀሰው ፍልስፍናን ከሌሎች ፍጥረታት አንስቶ ሰው ጋር አጣውቋለኝ ብሎ ሶቅራጥስ ነው አይደለ እንደውም ጸሐፊው እንደተናገረው ሶቅራጥስ ፍልስፍናን ከደመና አውርዶ ሰው መካከል ጣላት ነው የተባለው እነ ሌሎቹ ውሃ ስለ ውሃ ስለ እሳት ስለ አየር ስለ ሲመራመሩ የለም ዋናው ምርምር መደረግ ያለበት ሰው ላይ ነው ሰው ከተለወጠ ሁሉ ይለወጣል ነው እና ይሄ አለምን ለመለወጥ እነዛ ሁሉ ሰዎች ምን ይጠይቁ ነበር ከሞት በኋላ ምን ይቀጥላል የሚል የፈላስፎች ሁሉ ጥያቄ ነበር ለዚህ ጥያቄ መልስ ያመጣው ክርስቶስ ነው ከሞት በኋላ ህይወት አለ ከሞት በኋላ ሞት አለ ስለዚህ ገነት የመግባት መብትም የተጠበቀ ነው ሲኦል የመውረድ መብት የተጠበቀ ነው የሰውየ ነው የሰውየ ነው ክርስቶስ በመምጣቱ ገነትን ከፈተንች ሲኦልን አልዘገም ብዙ ሰው የሚሞኘው ግን ሲኦል የተዘጋ ይመስል ሁለቱም ክፍት ናቸው አንተ ወደወደድከው ቦታ ሲራክ እንዳለው እሳት ና አቅርበውልል እሳትና ፍትፍት አቅርበውልል መምረጥ ነው መምረጥ ነው ልቃጠልካል ክሳት አለ ልጥቅብቃል ፍትፍት አለ እንጂ በግድ አፈን ከፍቶ በግድ ፍትፍት የሚያበላ የለን እና ያስተሳሰብ ለት አመጥቷል የንግግር ለውጥ አምጥቷል እንኳን አደረሳችሁ የአዲስ ኪዳን ነው በብሉ ኪዳን እንኳን አደረሳችሁ እንኳን የመከራ ጊዜ ነበረ ከዛ የተግባር ለውጥ አምጥቷል ምክንያቱም ሰዎች ከሞት በኋላ ህይወትና ሞት ካለ ገነትና ሲኦል ካለ እዚሁ አሰራራች መቀየር አለበት ብለው የተራበ እንዳበሉ የተጠማ እንዳጠጡ የወደቀ እንዳነሱ ለተቸገረ እንዲደርሱ እንባባሽ ቁስል ፈዋሽ የተሰበረ ጠጋኝ ትሆናለ እንዳለ ኢሳይያስ ሰዎች ይህን ሁሉ ለውጥ ነው ያመጣው ቀላል ነገር አለ ብዙዎች የሚያውት የዘመን የዘመን ክፍል ፋይ ብቻ ይመስላል ከክርስቶስ በፊት ከክርስቶስ በኋላ ይመስላቸዋል ግን ያ የሚታየው ነው የማይታይ ብዙ ለውጥ አምጥቷልና ተወልዶላቸዋል የሚለው ሰዎች ቢያጤኑት በጣም ደስ ይለኛል ተወልዶ እና ከተወለዱት ወገን ለመሆን ስራ ወሳኝ ነው ማለት ነው ተወለዱብን ያው እንግዲህ መከራ ነው አዎ ተወለዱልን ደስታ ነው እና ከተወለዱት ወገን ያርገን ነው አዎ እንግዲህ አንተ አንተ ለሰፈር ተወለድክበት ተወለድክልን ለእናተውን ተወለድክላችሁ ተወልደ ተወለድክባቸው እናትኮ መከራዋን አይታ ወልዳ ጫጥቃሚ ሲጋራ መጣጭ ማጅራት መች የሆነባቸው አሉ አይደለም ምን ነው በማህፀን ውሃ ሆነ በቀረቁ የተባሉ አንዳንዶቹ ደግሞ ምነው ነው ደጋግሞ እንደው አንዳንድ ጊዜ ምን ብያስባለሁ መስ እንደ አንዳንድ ሰዎች የሆነ እንደ ምን ነው ማባዣ ቢኖር ፎቶኮፒ ፎቶኮፒ ቢኖር ወይ ነው እንደ ወረቀት እንኳን ፎቶኮፒ ልታረጋቸው መጀመሪያ ራስ ምን ሊሰሩ መጡ እንደውም ተዛለ መስሎት አንድ ጓደኛችን ባለቤቱ በጣም ጥሩ ሰው ሴት ነች እና ጓደኞቹ ተሰበሰቡ እናይተው ምን አለበት በቃ ባለቤትህን እንደ ዲቪዲ በትባዛ አዎ ያሰኛል እኮ በእውነቱ የሚያጓጉ ሰዎች እኮ አሉ አይደል እኔ አሁን አንድ መምር ነበርኛ በጣም የታው ሊቅ ናቸው እናሳቸው እኔ ወር ቅዳሜ ትምርት አይኖርንምና ሰኞ የማገኛቸው ሁሉ አይመስለኝም ነበር እጓጓ ሳሳ ነበር አንዳንዱ ደግሞ ወይን ሰኞ ላገኙ ነው ማለት ነው ሰው ደግሞ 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 ነው ደግሞ እሱ አለ የምትላቸው መከራ የሆኑ የምድር ሸክም እንደውም ሲራክ ሲናገር ይሄ የማይረባን ሰው መግደል የጽዳት ዘመቻ ነው ይላል ጋር በጣም ብዙ የተራራቀ ትርጉም ቢያስፈልገውም የማይረቡ ሰዎች ና የማያጠቅሙ ሰዎች የምድር ፍዳ የሆኑ ሰዎች አሉ እንደገና በግልባጩ ደግሞ የሰውን ሸክም ለማቃለል ደግሞ ተመድበው ምክንያተ ዲህን የሆኑ እግዚአብሔር ለመመስገን ምክንያት የሆኑ ሰዎች አሉ እንግዲህ ከመቤታችን ጀምሮ ወደታች ያለው ፍጥረት በጠቅላላ በበጎ በኩል በአቤል ባቤል በኩል የመጣ ሀረገት ትውልድ አለ ይሄ የስጋ ሳይሆን የበጎ አስተሳሰብ የቅንነት ትውልድ አለ ባቤል በኩል በቃይል በኩል ደግሞ ነፍሰ ገዳይ ደግሞ የወረደ ትውልድ አለ የመጀመር እንግዲህ የመጀመሪያው ጦርነት ባለመላይ እኮ የቃይል ና ነው አይደለም በድንጋይ ነው የተጀመረው የቀያል ቤተሰቦች እኮ ያንን ድንጋይ ወደ ሚሳኤል ቀይረውታል ወደ ኒኩሌር ቀይረውታል እና ክፋት የሚያድጋል ደግነት የሚያድጋል ብያ ምናለሁ እንደው አዲስ ከተገናኘ አይቀር በፕሮፌሰር መስፍን የሽኝት ስነ ላይ ሽማግል የሆነው እንደ ልጅ የልጅ ስራ የሚያደረጉ ሰዎች አልፎ አልፎ ይበጠብጡ ብለል ብለዋል እንደውም 2 ሲሉ ነው የገለጿቸው እንግዲህ ምን መሰለ ፕሮፌሰር መስፈን የሞቱት በዘጠና አንድ አመታቸው ነው እሺ የባከነ ጊዜ የላቸው አንዳንድ ጊዜ በህይወታችን የባከኑ እድሜዎች አሉ እንደው ነብይ መኮንን ታቀዋለህ አዎ አንድ የድሜ ቁብ የድሜ ቁብ ሚል አንድ ግጥም ነበር ወን እና ጊዜ አሁን የእድሜ ቁብ ንገባላችሁ ምን ሰዎች አሉ ያው ለነ ፕሮፌሰር አዎ አይነት ሰዎች እንደው አንድ አንድ አመት እንደገና ደግሞ ከኔ ከእንደኔ አይነቱ ዝም ብሎ ከሚኖር ያለ ምክንያት ከሚኖር ለምን እንደሚኖር የማያቅ ሰው የዛ ድሜ ተቀነሶ እዛ ላይ ቢሰጡ ልምን ቀን አላቸው ሰዎች አሉና አንዳንዱ በሰማኒያ ዓመቱ የሀያ ምጭ ያለው ሰው አለ ለዛ ነው ሀያ ሰማኒያ ያሉት አንዳንድ ጊዜ ምን ብያለሁ ከዚህ በፊት ምን የትልቁ ስካኒያ ምንድን ይባለ ሲኖ ትልቁ መኪና ላለ እንደ ሱ ሆኖ የቤቢ ፋያት ሞተር የተገጠመለት አሁን አንዳንድ ሰው ሀብታም ሆኖ አስተሳሰቡ ግን ድሃ በቃ የቤቢ ፍያት ሞተር የተገጠመለት ምንም የማይመጥን እኔ ጥያቄ ግን በሀያ ሰማኒያው ሚዛን የእኔ ስንት ነው ነው አርባ ስልሳ ልበለ እድሜ ስልሳ ነው ተግባሪ አርባ ነው ተጠቀቅቶል ጥሩ ኮኔ ረመቸ ነው አምሳ አምሳ ሆ እንግዲህ እኔ በጣም ቁም ነገረኛ ሆን ደግሞ የተለጠጠም ደሞሱ ሌላ ሌላ ምትነሆን ሁን ይገድመልኒ ሁን የሁለት ዓመት የሶስት ዓመት ቁም ነገር ሲናገርን ያልወድም ሲኮላተፍ ሲያጠፋ ሲያበላሽእንደ ልጅ ሲሆን ነው ምክንያቱም በኋላ በሰላ ዓመት የሚዋረው ያልቅበታል ል ነበር ሁለት ነው ምል አንዳንድ ኩ በሰላ ዓመቱ የሚዋረው አልቆበት ወደ ሀሜት የገባነው ነው ኩ አልቆብን እኮ ነው ደግሞ ቶሎ ቶሎ ካላነበብክ ጭንቅላት ያላነበበ ጭንቅላትና ምግብ ያጣጨጓራ እንዳይ አሲድ ያመነጫልኩ አለም ጭንቅላታችን አሲድ ያመነጫልኩ አለም ስለዚህ እድሜና ማን ነው ይሄ ቁም ነገር አንደን ሰው እድሜውን የሚቆርጠው ለምን ይመስላል እድሜውና ቁም ነገሩ ሲያመጣጥ ነው እድሜው ቁም ነገሩ ያንስበታል ስለዚህ ነገር ለመጨመር ስራ ይጠይቃል እድሜ ለመቀነስ ግን ባንተ ጅነ ያለው ለምሳሌ አመት ያምናል ምን ለምን ምን ነው እንደ ይቅርታ አንድ ምሳሌ የዛሬ 67 ዓመት የተጻፈች አንድ መጽሐፍ አግኝች ስመለከት ምን መሰለ በዚህ በካሪቢያን ውስጥ ነውና የሰውየው እድሜ የሚጻፈው እሱ የኖረው አይደለም እሱን የሚያውቁት የሰፈር ሽማግሌዎች ይሰበሰባሉ የሰራው ቁም ነገርና እድሜው ይመጣጠናል ለምሳሌ ምንም ቁም ነገር ሳይሰራ 8 አመት ነው ከሞተ ሰውየው አቶ ገሌ በዚህ ጊዜ ተወልደው ሳይኖሩ ሙቷል ተብሎ ይልጠፈ መቀብር እድሜ ነው እንደገና ደግሞ ቁም ነገር የሰራ ከሆነ ለምሳሌ በ ቁም ነገር ሰርቶ ቢሞት 60 ያደርጉለት ቁም ነገሩ ቤት አርፎት ሂዷል ማለት ነው እና እንግዲህ መቃብራችን ምን ሊሆን እንደሚችል ዝም ብዬ እያሰብኩት ሳቄ መቼም ሳይወለድ በሚለው ውስጥ በአሁን በአል ነው ስለ ብዙ ነገር ይታወቃል ግን ከማይታወቁት ውስጥ መሀል አንድ ሁለት ነገር ልጠይቅ ብዬ ነው በሰባት ዓመቶት ነው የአይኑ ብርሃን ያጡት የሚያስታውሱት አላሁን ለምሳሌ መጨረሻ ላይ ያዩት ነገር እህቴን አስታውሳለሁ እህቶች አሉ ሆኖ አንዷ እህቴ አርፋለች አንዷ በህይወታለች እነሱን አስታውሳለሁ ወንድሜን አስታውሳለሁ ይሄ ምድር ቀለም ምን አይነት ነው የሚለውን ነገር አልጠይቅም ለምሳሌ አሁን አረንጓዴ ምን የሚባለው ነገር አቃለ እንደ አንዳንድ አሁን አለማየቶን በቃ ጋር ማየት ነበረብኝ ብሎ የሚያስቡበት አጋጣሚ ወይም ደግሞ እንደ አይኖቱ ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ምንድን ነው እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያምን ስዕል ነው ከዚህ በፊት ደጋግሜ የተናገር ያለው እኔ ለድንግል ማርያም ያለ የፍቅር እውነት ለማንም ይሄ የማንም አንጀት ለመብላት የማንንም ምላስ ከንፈር ለማስመጠጥ ምራቅ ለማባከን አይደለም እውነቴ ነው እኔ ለድንግል ማርያም ያለ ፍቅር እስከሚባል አለ እንደ ፍቅር የቢሆን ኃጢአተኛ ባልሆን እስካሁን ጠርታት ታነጋግር የነበር ብዬ አስባለሁ አንዳንድ ጊዜ እና እኔ የድንግል ማርያምን ስዕል ባይ በጣም ደስ ይለኛል እንደው ግን እኔ ይህኔ በጣም አንገብጋቢ ነው እያልኩ አደለም ምክንያቱ እሷን ለማየት አይነ ህሊና እንጂ አይነ ስጋ ይሄኛው የነ ማዶና ወይ ነ ቢዮንሴን አይን ለማየት ፊት ለማየት ያስፈልግ ድንግል ማርያምን ለማየት አይነ ልቡና ያስፈልግ ግን እንደው ቢያንስ በአይነ ስጋ ስዕሏን ባይኔ በጣም ምደሰት ይመስለኛል ሊቀመዘምር ቴዎድሮስ ሊቀ ዘምር የሚለውን ስያሜ እንዴት አገኘ በቅድሚያ አክብረ ስለ ጠራኸኝ እግዚአብሔር አክብርልኝ ሁለተኛውና አንገብጋቢው ጉዳይ ግን በክቡር መጋቢያ አዲስ እሸቱ አጠገብ ከአባ አድርጌ በመቀመጤ ራሴን ወቅሳለሁ ተመልካቾች ይቅርታ ይደረግል ምናልባት ቆሜ ስዘምር ስለማይመች ነው ያደረግኩት እንጂ በክቡር መጋቢያ አዲስ እሸቱ አጠገብ ወይም ። ጎን ከአባርጌ መቀመጥ የማይገባኝ ታናሽ ልጃቸው ነኝ እጅግ ይቅርታ በመቀጠል ሊቀ መዘመራን የሚለውን ስያሜ ሰጡኝ የዛሬ ስምንት አመት በሳውዝ አፍሪካ ፕሪቶሪያ በተባለች ከተማ ብፁ አቡነ ያቆብ ናቸው የደቡብ አፍሪካው ሊቀ ጳጳስ ይህን ስያሜ ሲሰጡኝም ብፁ ቅዱስ አቡነ ጳውሎስ በነበሩበት ሰዓት ነው ኪዳን ህብረት ቤተ ክርስቲያን አሰርተው ለማስመረቅ ወደዛው ተጋብዥ የነበር ለዝማሪ አገልግሎት እዛ ላይ ነው ይህን ስያ ሰጡኝ ብዙዎች አስር የመዝሙር ሲዲዎችን አበርክተሃል እንደው ሊቀ መዘምር ቴዎድሮስ ማን ነው ቢባል በአራያ ስላሴ የተፈጠርኩ ሰው ነኝ በመቀጠል ደግሞ የለትንጀራ ይሰጠኝ እያልኩኝ የለትንጀራን የሚሰጠኝ ሰው ነኝ በሶስተኛውና የመጨረሻው መላኩ ገብርኤል ደስ ይበልሻለትን ድንግል ማርያምን እያመሰገንኩ ሁለተኛው ወኔ ምን ነኝ ይሄ ነው ቴዎድሮስ ይሄ ነው 10 አለሞችን ሰርታል እንደው የተለየቡ አንድ አንዴ ከልጅ ልጅ መምረጥ ቢከብድም ይሄኛው ግን የሚባል አይነት ጣፋምና የተለየ ስሜት የሚሰጥህ መዝሙርህ የትኛው ነው እንግዲህ ቃል እግዚአብሔር ምታወዳደረው አይደለም ያው ከወከብ ኮከብ እንዳለው ሁሉም መዝሙሮች ልጆች ናቸው ከዚህ በፊት እንደውም በሬዲዮን ፕሮግራም ላይ ኢንተርቪው አድርገኸኝ መዝሙር ዝማሪዎች ልጆቼ ናቸው ልጆችን አታበላለጥም መዝሙር ስታወጣ ደስ ይሄ ማለት ልጅ ስትወልድ ደስ ይልሃል ግን በጣም ደስ የሚልህ ጤነኛ ልጅ ስትወልድ ነው እና ጤነኛ ልጅ መውለድ ማለት የሰራውን ዝማሬ እግዚአብሔር ባርኮልህ በህዝብ ዘንድ ተደማጭነት አግኝቶ ፍሬ የሚያፈራ ሲሆን ደስ ይላል ስለዚህ መዝሙሮችን አላወዳድርም ግን አሁን ቁጥር አስር ከሰራሁት ዝማሬ መድኒት አንተነህ በስጋም በነብስ እንጠራሃለን ብለን ኢየሱስ ጥመ ስም ያልነው ስለጣፈጠን ነው ከስም ሁሉ በላይ ስምስ ልዩ ነው የሚለው ዝማሬ የአልበሙ መጠሪያ ነው እኔ ደግሞ እሳ ነገ እንደው ብትጠየቀ እሳ መዝሙር አለሁ መዝሙሮቹ በነገራችን ላይ በጣም እኔ ግጥማቸው በጣም ነው የሚገርመኝ ጸሎት ይሆናሉ ትምህርት ይሆናሉ በጣም ብዙ ነገር ሰብስበው የያዙ ናቸው ምክንያቱም የኢትዮጵያ ቤተክርስቲያን መዝሙር መለኪያዎቹ ሁለት ናቸው ዶግማና ቀኖናን ማዋሃድ አለባቸው ባህልን ትውፊትን ማቆራኘት አለባቸው ነፍስን ስጋን ከነፍስ ማስታረቅ ነፍስን ከክርስቶስ ማጣበቅ የኢትዮጵያ ቤተ ክርስቲያን አላማዋ መነሻዋ ብሉይ ኪዳን ነው መገዝገሸዋ አዲስ ኪዳን መዳረሻዋ መንግስተ ሰማያት ነው ልክ መዝሙርም እነዚህን ስብከታችሁ ሁሉ እነዚህ ማዋሃድ አለበት ና እኔ አሁን የእሱ መዝሙር ብዙ ስብከት ላይ ጠቅሸዋለሁ እንደውም እኔ እሰይ ነጋ እንደው የብዙ እሰይ ነጋ አለ ነው እኔ ብዙ ጊዜ አንተ ኢንተርቪው ስታደረጋቸው በአለማዊ በዘፈን ያሉ ሰዎች ትንሽ ጉንፋን ሲሉ ውሸት ይመስለኝ ነበር እ አሁን ፎቢያ አለብኝ ገርሞታል መጋቢያ አዲስ ሴቱ አደለም እንደዚህ ላይቭ ለመገናኘት ለማውራት ቀርቶ መዝሙር ልቀረስ ሲሄድ ፎቢ ያለብኝ ያፍነኛል አሁን ወደ ሲማ ትንሽ ይዘውኛል ግን ልሞክረው ይሞከራ እንዴ ነጋ እሰይ ላመሰግን ነው አይኔን ከደንኩት አንተናምኝ ነው አይኔን ከደንኩት አንተናምኝ ነው እሰይ እሰይነጋ ላመሰግን ነው እኔ ከደንኩት አንተናምኝ ነው አይኔን ከደንኩት አንተናምኝ ነው ባለት ጠዋት ላይ እንዴት ምን አይነት ስሜት ሰብ ምንዶ ታቃለ አሁን እኔ ሰው ጠዋስአንዳንድ ሰው ጠዋስ ሲነሳ ከፊል ደመና መሆኑ የሚነሳለን ጭጋጋ ማኬት በቃ ካፍቶ ሲገረፊ ተኝቶ ያደረ አይመስል እውነቴን እኮ ንምለ አንሱ ላላይ እኮ መቅረት አለኩ ሰዎች መነሳት እየቻሉ ጠዋት ማታ በሰላም አስተኝታቸው ተኝተው ጠዋት ሬሳቸው የተረከብናቸው ሰዎች አሉ በደን ብዛት ምክንያት በተለያየ ምክንያት ይሄ ፓራሌል ድኖ እኮ ካልጋ መነሳት ያቃታቸው ሰዎች አሉ ጠዋታን ካልጋ ተነስተ ፊትህን ታጥበ ፀጉርን አበጥረ እሰ ነጋ አዲስ ፀሐይ ወጣ አዲስ አየር ተንፍሻለሁ እሰይ ሱቄል ልከፍት ነው ማለት እኳ አለብ እህ ደግሞ ሱቄል ልከፍት ነው እህ ደግሞ ሊሆ ልገባ ነው እህ ደግሞ አንድ ዶክተር እሳይ ነጋ በሽተኛ ላክም ነው ሰው ላድን ነው በቃ አንድ የባለስልጣን ቢሮ እሰይ ባለጉዳይ ላስተናግድ ነው አንድ ሹፌር እሰይ ደግሞ መኪና ላሽከረ ገና ከቤቱ ጀምሮ እኮ አይምሮን ዘግቶ ይመጣል እህ ደግሞ ዛሬ በሽተኞች ሊመጡ ነው ደግሞ ዛሬ ታክሲ ለነዳ ነው እስ ደሞ ዛሬ ሱቅ ለ እንዲ ምርሱ እኔ ጧት አሁን ስነሳ ጌታዬ ተመስገን ሰዓሊ ለነ ቅድስት ብዬ ጧት ስነሳ ጌታዬ ዛሬ ቀኑን ባርከልኛል ከዚህ እሁድ አልፎ ለሰኞ በቅቻለሁ ብዬ አምና በጣም ነው የሚገርመኝ የመዝሙር እኔ እንኳን መቤቴ ማርያም አንቺን አይንኩ አይናችን ነሽ ማርያም በጣም ነው ሞድ እስኪ በድምፅ እንደ አንድ እንምረጥ ብለን በጣም አሁን ብዙ ጊዜ ያለ መዝሙር ሰራ ምን ልበላት ብዬ ስለምጨነቅ ነው ምን ደሞ አሁን ቁጥር ዘጠኝ ላይ አስሬ ላይ መቤታችንን ምን ብዬ ላውድሳት ብዬ ነው እና አይን አይነካ አይን ሲነካ ያለቅሳል እንግዲህ ይቅርታ መመሪ ስለአይን ማብራት አልችልም ከዛ ከዛ ሲነካ ስለሚያለቅስ ጉዳትም ስላለው አይናችን ነሽ ማርያም አንቺ ና ይንኩብን ልጆች ኢዲሎጂዎች እንወድሻለን ነው መልክቱ ባጭር በድምፅ እንዳልከው ልሞክረው መነሸዋል ነሽ ማርያም አንቺን ና የተዋሂዶ ልጆች እንወድሻለን ግቢ ከቤታችን በረከታችን ነሽ በሐሴት ቀጥናል ወንዝለወለድ አይናችንነሽ ማርያም አንቺን አይንኩብን የተዋሂዶ ልጆች እንወድሻለን ግቢ ከቤታችን በረከታችን ነሽ በሀሴት ቆመናል ደስታን ስለወለጅጣ እስኪ መጋቢ አዲስ ቀለል ቀለል ያሉ ጥያቄዎችን ላቅርብሎት መኪና ነዱ መኪና ብነዳም ነድቻ ለው እንኳን ብላ አንተ መክሰስ አለብህ እንዴት ው ሆና ፍቃድ ለማውጣት ኮን የሜዲካል ምርመራ አለ ግ ከምርመራ አልፎ ገሃደ ወጣ ስለሆነ የት መሰለህ እዛ አሜሪካን ሀገር አንድ ወዳጅ አለኝ ቴዎድሮስ አብርሃ ኪዳኔ ይባላል በጣም ቀና ሰው በጣም በጎ ሰው እዛ ገር ለትምህርት ተልኮ እዛ በጣም ትልቅ ደረጃ የደረሰ በጣም ቁም ነገረኛ ልጅ ነውና እሱ አንድ ቦታ ይዞኝ ሂዶ እስኪ ሞክር እንደዚህ ብሎ እንደው ለጫዋት አለ አይደለም መዝናናት ማለት ቦታ ሁኔታ መቀየር ነው አዲስ ነገር የለም አይደል ለምሳሌ አንተ አንደ አውሮፕላን አብራሪ መዝናኛው ቦይንግ አይደለም ባጃጅ ነው ሌላ ምንም ታምር የለው እና ለየት ያለ ነገር ላይ ምሮህ ብሎ ወስዶኝ ዛ ሞክር ያለው እሱ ነው እንግዲህ ቴስላ ነው የነዱ ደሞ ደሞ መኪና ዋጋው አይነዳም እኮ እስኪ አንድ ፎቶ በጣም ለየት ያለ እየዋኙ ይዋኝ አሉ መገቢ እኔ ዝዋይ ነው ያደግኩት እና ዝዋይ ሳድግ ግኔ በእውነት ዝዋይ አብሬያቸው ያደግኳቸው የኖርኳቸው ልጆች በጣም የማመሰግናቸው እስካሁን ድረስ ፍቅራቸው ከልብ የማይወጣልኝ እኔ በዛ ገዳም ውስጥ ብቸኛ አይነ ስውር እኔ ነኝ ከዛ በኋላ አንድ ሌላ ወንድማችን መጥቷል ብቸኛ ስውር እኔ ግን እዛ እነሱ መካከል ስኖር አይነ ስውር መሆኔን ለሰከንድ እንዳላስተዋውስ አድርገው ያኖሩኝ ወንድሞቻችን አሉ። እና አሸናፊ ዱጋ እና በጣም ብዙ እነ ዱጋ እና ወቀ በጣም ብዙ ጓደኞች ነበሩኝና ወንዝ እየሄዱ ሲዋኙ እኗኝ ነበር አብረን እጀን ይያዙ ያለማምዱ ነበርና እኔ ብዙ ለዋን አዲስ አይደለሁ እያየው ነበረ ልጆቾና ባለቤቶን ከባለቤቶ ጋር ቤተክርስቲያን የተዋወቁት አይ ፊልም ቤት አለ ፊልም አያዩም እንዴ ፊልም ኳስ የሚያዩኮ አይነ ስውራ ናቃል ፊልም ኳስ እኔ ኳሶ ሳይሆን ደስ የሚለኝ ትንታኔው ማብራሪያው ይህን ያህል ለወንጀለኛ መቅጃ ለምን ለምን ሌብነት ምን ለመከላከል የወጣ ህገ መንግስት እስከምባል ድረስ የሃያላውንም የድሮች ማ ህገ መንግስት አለ የኳስ እስከዚህ ድረስ ህጉ ወቶለት ምናልባት እ ተራ ፍልስፍ ና ለፈላሰፍ ካከኮ አንዲት አየር የጠገበች ላስላ አስራ ሀያ ሁለት ሰው ሲሻሙባት ማየት የሆነ የአይምሮ በሽተኛ ኮልት ልትል ትቻለ ምንም ያልገባው ሰው ግን ለዛ ህግ ተቀርጾለት ዛሬ በእንግሊዝ በስፔን በጣሊያን በዚህ በበለጸገ አለም ቢዝነስ ነው አይደለም ዛሬ ኳስን ተፈላ ተመራምሮ ያገኘው ሰው እየኮ የነ ሮናልዶ ነ ብር ያገኝ የነ ሜሲ ነ ብር ያገኝ ማለት እና እኔ እንትኑ ትንታኔው ህጉ የኔ ያህል መጠበቅ ወዲህ የኳስን ህግ ያህል ሌሎች ህጎች ቢጠበቁ ሌባ አይኖርም ነበር እዚ ሀገር እያስባለሁ እና እኔ ትንታኔው በጣም ደስ ይለኛል ስለ ባለቤተው ነገሩኝ እስኪ ባለቤቴ ቤተለይም ብርሃኑ ጀዛ ትባላለች በጣም ቀና ልባም ሴት ጊዜን ቦታን ሁኔታን ማመጣጠን የምትችል ያለኝ ይበቃኛል ብላ መኖር የምትችል የዛሬ 1213 ዓመት እኔን ስትወደኝ እኔና እሷ ስንተዋወቅ እንዲያሁን የመድረክ ሰው አልነበርኩም ሚዲያውም ላይ ማሮጣሁም ብዙም አልወጣሁም ያን ጊዜ ያለ የወደደችኝ ባለቤቴ ናት ያለ ማንጠልጣ ሰው መወደድ እግዚአብሔር መሆን ነው የሚጠይቀው ወይም ደግሞ ልባም ሰው መሆን ይጠይቃል አንድን አርቲስት መውደድ ለሯጭ ለማጨብጨብ ምንም እንትን ማንጠልጠያ የለው በማንጠልጠያ ነው እግር ለሌለው ማጨብጨብ ነው ጀግነት የሚባለው ለጠገበ ለማጨብጨብ ጥጋው ብቻ በቂ የተራበ ሰው ማየት ያስፈል እና ያን ጊዜ እሷ አይነ ስጉር ነው ሳትል ወደደች ተዋደድን ተግባባን ለትብብራ አለ የሚወደደችኝ ለትብብር የሚወደድ እኳ ሴት ስለሆን ወንድ ስለሆን ኩ የተዋደድ ነው ሌላ ምንም ተጨማሪ መብራሄል አስፈልገውም ግን እኔ ደግሞ እሷ ልጆቿን ማሳደግ ትችልበታለች እኔ የማመጣውን ገንዘብ አካል ነስቶ ገዝፎ ኑሮ ሆኖ እንዲታይ አድርጋለች። እና በጣም ልባም አስተዋይ ሴት ናት በሌላት ነገር ቅዳት ባላት ነገር ለማቀድ ግን በጣም ሰፊ ብሩ ጭንቅላት ያላት አሁን ቤት ስንሰራ ቤቱን እንጂነሮቹ ይስሩት እንጂ እንደዚህ ይሁን ይሁን ብላ ዲዛይን ያወጣች በጣም ጎበዝ ጠንካራ ሴት ናት እሷ በመኖሯ የእኔ በመሆነ በጣም እደሰት አለውኝ እኔ ደግሞ በጣም ጥሩ ባልኝ ብዙ ሰው የሚሞኝ ውዝ ላይ ነው እኔ በጣም ጥሩ ባል ጥሩ ሚኒስትር ምክንያቱም እኔ ይህንግ መናገር ያለባቸው እሳቸው አይደሉ እኔ የምናገራለሁ ኮንፊደንስ ስላለ ነው ስለማውቅ ነው እኔ በጣም ጥሩ ሚስት ናት በጣም ጥሩ ባል ነው መብትና ግዴትን የማውቅ ሰው ነኝ እሷ ለምሳሌ ሁን አይነ ስውር ነኝ በዚህ ትውልድ እኗሽ ካልተባለ አንድ አይነ ማግባት ፈተና ነው ይህን ፈተና ተቋቁ መስታገበኝ እኔ ደግሞ አይነ ስውር እንዳገባች እንዳይሰማት ክፍታቱ ሆንቻለሁ እንዴት በጣም በብዙ ነገር ለምሳሌ በኑሯችን ውስጥ የጎደለ ነገር እንዳይኖር ጥር ያለሁኝ አይነ ስውር አግብታ ተቸገረች አይነ ስውር አግብታ አይ እያለ ከንፈር ሰው መራቅ እንዳያባክን አድርጊያለሁኝ ኑሯችን ክፍተት እንዳይኖርበት አድርጊያለሁኝ በእግዚአብሔር አርቸርነት ለምሳሌ እኔ የርኩበት ሀገር አሜሪካን ሀገር ሁለት ጊዜ እጃት ይቻለሁ ሲውዘርላንድ ወስ ጀርመ እንድታይ እኔ የምሰራው ስራ እጀ ሁለት ወር ሶስት ወር አራት ወር ቆይቼ ነው የምመጠው እኔ እዛ ቆይ ምን እየሰራ ነው እንዳትል የምሰራበትን ቦታ ሳይቻታለ እኔ ህን ብቻ ምን መሰል እኔ በዛ አጋጣሚ ዘበኝነት የሚሰሩ ሰዎች ጥበቃ የሚሰሩ ሰዎች ኖሩ ይችላሉ አይደለም የጥበቃውን ቦታ ለሚስቶቻቸው ማሳየት አለባቸው ትልል እኔ አብራሪ እንኳን ቢሆን ያሰውዬ አብሮ አሳፍሮ ወስዱ ማሳየት አለበት ቢሮ ማሳየት አለ ከሚስቱ የተደበቀ ገመና ሊኖሩ አይገባም ምክንያቱም ምናልባት እኔ ስናገር አድናቂ ኖርኝ ይችላል ንግግር ባቆም ግን ከጎን እሷ ናት አንተ ብዙ አጨብጫቤ ያለሆን አለ ብትታመም ግን የሚያጨበጭብል የለም ለሀይሌ ብዙ አጨብጫቢ አለ እኳ አደለም ስለ ሮጠን ያጨበጨበ እኔም የህይወት ፍልስፍና ምንደ ብለ ብጠይቀኝ እስከ ሮጦ አጨብጫቢ አይጠፋም ከሮጥ አሁን እኮ ለሀይሌ አቁመናል ተረኛ አስጨብጫቤ መጣ ስለዚህ እኔ መሮጥ እንኳን በቁም ምታጨበጭብልኝ ባለቤቴ ስለሆነች አይ ምስጋና በጣ በዚህ ያጋጣሚ አጨጭብ ልሻለ ባለሽ እኛ ማጨንጭ ሆ አሁን በፊት ከእርዳው ጋር ቀለመጠይቅ ሳረ ጉሻ አጠላለሁ አለ ምን ነው ስለ ከየት አቅጣጫ መቶ እንደሚነቅሰኝ አላቅም መብረቅ ብዙ አልወድም ድምፁ አዎ መብረቅ ብዙ አልወድም ሌሊ ዝናብ ከባድ ዝናብ አልወድም ለምሳሌ ይጨንቀኛል ቤት ውስጡኝ ከባድ ዝናብ ሲጥል አልወድም የውሻ ድመት ግን እኔ አድናቂም ናቂም አደለሁ ፈረንጆቹ ይወዳሉ በነገራችን ላይ ፈረንጆቹ ውሻና ድመት የሚወዱት መብቱን ስለማይጠይቅ ነው አበሻ እንደ ትልቅ ነገር እየመሰለው ፈረንጆች እኮ ውሻ ይወዳሉ ድመት ይወዳሉ ፈረንጅ ውሻና ድመት የሚወደው መብቱን ስለማይጠይቅ ነው እንዴት ለምሳሌ ውሻ እንደፈለግከው ልታደረገው ትችል ሰው እንደፈለግከው አታደረገ መብቱን ይጠይቃልመብትይጠይቃል እና እኔ ውሻ መውደድ በነገራችን ላይ ወደደ የሚለው ቋንቋ የሚነገረው ለሁለት አካላት ብቻ ነው ለሰውና ለእግዚአብሔር ነው ውሻ ወዳለው አይባልም ውሻ ደስ ይለኛል ይል ይችላል አበባ ወዳለው አበባ ደንቃ የሚደነቀው ሰው ነው የሚደነቀው እግዚአብሔር ከዛ ውጭ ያሉት ነገር ለጥቅም የተፈጠሩት እንወዳቸዋለን ስለሚጠቅሙን ሲሞቱ አበባ ሲረግፊ ቀራ ውሻም ሲሞት እዛው ላይ ልዩነት የላቸውም ውሻው ተንቀሳቃሽ ነው በደመነፍስ አበባው ደግሞ ላይአይን ምግብ ነው አለቀ በቃ እንደው የኤርዳውን ነገር ካነሳ አንዴ የሆነ ጠብ ተነስቶ በራሱ ላይ ብዙ ጊዜ ያሾፋል ና ምን አለ ፖሊሱ ሲያስፈራራው ነው ይሄ ነገር በጣም አሳሳቢ ስለሆነ ያደረና ነገሩ እውነቱ ወጣ ጨለማ ቤትም ቢሆን እናስገባሃለን ሲለው አሁን ራሱ ጨለማ ቤት ውስጥ ላለመሆን ምን ማስረጃ አለኝ በጣም ነው በነገራችን ላይ ከይርዳውን የማልፎ አልፎ እንትኖቹ ሰማለሁ ህይወትን አክረሊት ይዞ አይገባም አጥብቀሊት ይዞ አይገባም እንደ እያመጣጡ እኔ ለምሳሌ አንድ ጊዜ ምን አልኩ መሰለ ቤት እንጀራ መሳየ በላን እንጀራው ግማሹ አይናማ ነው ግማሹ አይን የለው እና እንደዚያ ብላ ነገረች ባለቤቴ እኔ እና እንችን አብራጋግራን ነው አልኳት አብረንጋግረን ነው አብራጋ ነው ሴት ይዋ ግማሹ አይናማ ነው ግማሹ አሁን ይሄ ምንድን ነው ምንም ከኔ ጋር የሚያገነ ሞራል የሚና ነገር እኮ የለው እየሳቅ ነበላን አለቀ በቃ እዛው ላይ እተሪው ላይ ያቆማል ወሬው በቃ አለቀ ስለ አሁን ብዙ ጊዜ የሚጨነቁ ሰዎች አሉ ስለ ሲነሳ የሚጨነቁ አይነ ስውሮች ስለ እጅ ስለ እጅ ሲነሳ የሚሳቀቁ ሰዎች አሉ ህይወት ላይ ስቀህበት እንጂ ተሳቀበት ልትኖር አይገባም ለሁለታችን ማን እንደነት ያቀል ያቀርብላችሁ ከሞት የተረፋችሁበት አጋጣሚ አለ ሊቀዘም እኔ አንድ አጋጣሚ እንደው የተረፍኩበት እግዚአብሔር ያተረፈ ነው የተረፍኩበት ሲሆን ያተረፈ ነው እና የዛሬ አምስት ስድስት አመት የደርቶ ጋዳ የሚባል መጽሐፍ የወጣ ሰሟል ብዙ ሰው እየደወለ እሱ መጽሐፍ ነው እያለ ይጠይቀኛል እና እኔ ለሰዎች መልስ ለመስጠት ምንድን ነው መጽሐፉ የሚለው ብዬ መጽሐፉን ቀዳሜ ቀን መጽሐፉን እንደምታቀውን የአንባቢ መለመን አለብኝ በዛ አጋጣሚ እንዲሁም መጽሐፍ እያነበቡ ሪከርድ እያደረጉ የሚያመጡልን ሰዎች አሉ እንዲሁ እንዳመሰግን ከፈቀድክልኝ በእውነት የነፍስ አስቤዛ አቅራቢዎች የህሊና ምግብ ሰፋሪዎች ብዬ አስባቸዋለሁ እነዚህ አንድ አሜሪካ ሀገር የሚኖር ይበልጣል የሚባል በጣም ቀና ልጅ አሁን 11 መጽሐፍ ሪከርድ አድርጉ እንግዲህ አሜሪካ ጊዜ ምን ማለት ነው አንብቦ ይልካል መጽሐፍ ምን አይነት ነው ታቃለ 700 መቶ 500 መቶ ገጽ ነው እዚህ አዲስ አበባ ደግሞ ገሌላ በላይ የምትባል በጣም ቀና ሴት የሶስት ልጆች እናት ባሏ አርባ ምንጭ ዩኒቨርሲቲ የሚያስተምር በጣም ቀና ሴታለች ና እስካሁን 30 መጻፍ ቀርታ መጣችልኝ ዘጠኝ መቶ ሰባት መቶ ስምንት መቶ ገጽ እኮ ነው ከልጅ ጋር እየታገለች ነው የምታመጣል እኔ ይህን ፕሮግራም የሚከታተሉ ኢትዮጵያውያን እንዲው ላይነ 1 ኑ አስ ሳንቲም አምስት ሳንቲም ከመመጽወትና ዳቦ ከማጉረስ ያለፈ የህሊን አስቤዛ የነፍስ አስቤዛ የአይምሮ አስቤዛ የመኖር አስቤዛ መጻሕፍት ናቸውና እየቀዱ እየቀረጹ ቢያመጡ ወይም ደግሞ ስናስቀርጽ በጀቱን እየሸፈኑ ቢረዱን በእውነቱ ልመን አይደለም ምክንያቱም እነሱ ያቀረቡትን ጥሬ ቃኛ በመላስ መንዝር እናቀርብላቸዋል እውነቴ ነው ምለ ለአንድ ዘይት ፋብሪካ ተልባ ብታቀርበኩ ዘይቱን ለመውሰድ ነው ለእኛ መጽሐፍ ቢያመጡልን እኛ ቀምመን ገለባውን አስቀርተን ፍሬውን ባፋችን እናፈስላቸዋለን ስለዚህ ጥሬ ቃቢ ቢያቀርቡን ለፋብሪካው ጥሬ ቃ ቢያቀርቡ ሁሉ በዛ አጋጣሚ እና እና ድርቶ ጋዳን ልጁ አሁን ጀርመን ሀገር ነው ያለው እና ያያነብብን ነበር ላነብ ለናነብ ያሰው ነው ከሶስ ተኩል እስከ አራት ሰዓት ነው ከዛ በኋላ መጻፉ ደሳል በጣም ሁኔታው ለምንናገር እንግዲህ አንተ ማይተዋል በጣም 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 በዛንዝ ጊዜ ገበ የገበያው እንደው መመዘኛ ከሆነ ለጥራት መመዘኛ ከሆነ በሽያጭ ደረጃ እንደ የተሸጠ መጽሐፍ የለው ነው የሚባለው ሀገር እና መጽሐፉ ሲጣፍጠን እስከ አምስት ተኩል ቀጠለን ለካ በዛን ሰዓት አደጋው በደረሰበት ሰዓት እዛ ቦታ ብገኝ ኖሮ ከአርባዎቹ ሟቾች አንዱን የነበርኩኝ እያነበቡር መሄድ ያሉበት ቦታ አልሄዱ አለፉት ኮተብ የሚመረቅ ሰው ነ ሀምለ 24 ቀን ኮተብ የሚመረቅ አንድ ልጅ ነበረ እዛ ጥሪ አድጎል መሄድ ነበረብኝ መጽሐፉ ወጥሮ የያዘን ምን ልንላቀቅ አልቻልንም ስልኬ ሳይ በጣም ብዙ ስልክ ተደውሏል በኋላ ምንድ ነው ብዬ ያረፈየ ሰው እኛ በር ላይ ሊኳ እንዳ ይባላል 24 ቀን ነው በጣም ብዙ ሰው እጅግራቸው የተቆራረጠ ህይወታቸው የጠፋ በጣም ብዙ ሰዎች ነበሩ ይህን ምክንያት አድርጎ ከሞት ተረፍ ያለው ከሞት መትረፍ ከተባለ እንግዲህ አትርፎኛል ነው እንደው ልንሰነባበት ነው ያው የልደቱ በዓል አለፈ ጥምቀቱ እየመጣ ነው እንግዲህ የበዓል ሰሞን ላይ ልዩ እንግዶቼ ናቸው።

ማንኛውም የማንኛውም እምነት ተከታይ ሊከተላቸው የሚገቡት እንደ እንደ መመሪያ ሁሉ ቢታዩ በጣም ደስ የሚለኝ እኔ እዚህ ሀገር ላይ ስኖር እኔ እንደ እንደ ሰውም እንደ ኢትዮጵያዊ ነው እየኖርክ ያለሁት ማንኛውም እምነት ተከታይ የሚከተል እንደ አማኝ ክርስቲያን ነኝ ክርስት ነው የሚያዘኝን አድርጋለሁ ያቅሜን በተስፋ ከሞት በኋላ ህይወት ተጠብቃለሁ ከመቃብር ወለ ተንሳኤ ተጠብቃለሁ የዓለም አልፎ አዲስ አበባ ላይ መጣል በየ ተስፋ ተጠብቃለሁ ገነት መንግስት ሰማያት ነው ወርሳለሁ ብዬ ተስፋ አድርጋለሁኝ ለዛ ያበቁኛል ብዬ ያሰብኳቸውን ነገሮች የተማርኳቸው አቅሜ ለመተርጎም እሞክራለሁኝ ሙከራየን እግዚአብሔር ሙሉ አድርጎ ያጽርቀኝ ተስፋ አድርጋለሁኝ እንደ ሰው ደግሞ ማንኛውም ሰው የሚሰማው ስሜት ይሰማኛል እንደሚርበው ይርበኛል፣ እንደሚጠማው ይጠማኛል እሱ ያሰውን አስባለሁኝ እንደ ኢትዮጵያዊ ደግሞ ኢትዮጵያዊ ስነ ምግባር እንዲኖረኝ ኢትዮጵያዊ ጠባይ እንዲኖረኝ ለምሳሌ እኔ ዚ ሀገር ስኖር ኢትዮጵያዊ ነኝና ኢትዮጵያዊ ሙስሊም አለ ኢትዮጵያዊ ፕሮቴስታንት አለ ኢትዮጵያዊ ካቶሊክ አለ ኢትዮጵያዊ ኦሮሞ ኢትዮጵያዊ ትግራይ ኢትዮጵያዊ ኢትዮጵያዊ ብዙ ነገሮች አሉ ኢትዮጵያዊ የሚ ያን ሁሉ ጠቅሎ የታሸገበት የስጦታ ካርቶን ናቸው እናት እና በዚህ ጉዳይ ስንኖር በጣም ልናስተውል ይገባል ብዬ አስባለች ለምሳሌ እኔ ኢትዮጵያዊ ነኝ መስጊድ ብገባኔ ጫማዬን አውልቄ ካልሴን ማውለቅ ካለብኝ ካልሴን አውልቅ ነው የሚገባው መስጊዱ የሚያዘውን ሙስሊሞቹ የሚያከብሩትን ትዘ እናከበ አንድ መሐመድ መሐመድ ወይም ኡመር ወይም ከልጅ እኔ ቤተክርስቲያን ቢመጡ ደግሞ እንደኔው ጫማቸውን አውለቀው ሊገቡ ይገባል እኔ መስጊድ አካባቢ ቆሻሻ ተጥሎ ለልጆች አስተምራል መስጊድ አካባቢ ቆሻሻ ተጥሎ ቢያገኙ ሊጠርጉ ይገባል ወንድሞቻቸው የሚያመልኩበት ቦታ ነው አንድም ሙስሊም ቤተክርስቲያን አካባቢ ቆሻሻ ተጥሎ ቢያገኝ ሊያነሳ ይገባል ምክንያቱም ወንድሞቼ የሚያመልኩበት ቦታ ነው ማክበር አለበት በፖለቲካውም እንደዚሁ ነው እኔ እዚህ ሀገር አንዱ ነን የኖር ነው እኔ ሶስት ሺህ አመት በታሪክ ስለምንገናኝ የፋሲል ግንብ የሀረር ግንብ እንደንሸላሊት ግንብ ለግ መሽለቶ አያዋጣን ብዬ አብረን እየኖርን ያለ ነው መለያየት ስለማያነችን መልካ ምድሩ ጠፍሮ ስለያዘ ነው እንጂ መለያየት ደቡብ ኮሪያ ና ሰሜን ኮሪያ ኮተላ የተዋልኩ መለያየት ብዙ የሚፈጅ ነገር ግን መለያየቱ እንደማያተርፍ ተረድተን ተግባብተን አንዳችን ለሌላችን ዋጋ ከፍለን እንድንኖር ነው ይሄን በዛ አጋጣሚ በጣም በጣም ከልብ